እሺ ጤና ይስጥልኝ አድማጮቻችን። አሁን በመስመር ላይ የምንገኘው ከአቶ ዮሐንስ መሰለ ጋር ነው። የኢትዮጵያ የስፖርትና ባህል ፌዴሬሽን በአውሮፓ እንዲሁም በታላቋ ብሪቴን። አቶ ዮሐንስ ለዚህ ቃለ ምልልስ ስለተባበሩን እጅግ አድርጌ አመሰግናለሁ። በጣም ጥሩ አቶ ዮሐንስ፣ እንግዲህ ከዋናው ከመጀመሪያው ጥያቄ ልጀምር። ይህ የስፖርትና ባህላዊ ፌዴሬሽን ለበርካታ ዓመታት ሲደረግ ቆይቷል። በአሁኑ ደግሞ ሮም ላይ ይዳረጋል። እኔም ባለፈው ዓመት ኔዘርላንድ ደንሃግ ከተማ ውስጥ በተደረገው ተመሳሳይ ዝግጅት ለመካፈል ችያለሁ እና በአሁኑ ባለው የሮም ዝግጅት ምን እንደሚመስል፣ መቼ እንደሚካሄድ እና በአጠቃላይ የዚህ የስፖርትና ባህላዊ ፌዴሬሽን ዓላማው ለምን እንደሚካሄድ ለአድማጮች ብትገልጽልኝ። እሺ፣ ጥሩ ጥያቄ ነው። አመሰግናለሁ። ወደ ዘንድሮ ዝግጅት ተመሳሳይነት አለው ከአሜሪካ ስፖርት ፌዴሬሽን ጋር ተመሳሳይነት ያለው ስራ ነው የሚሰራው። በእርግጥ የአሜሪካ ስፖርት 34ኛ ዓመቱን በዓል እያከበረ ይገኛል። እኛ እንግዲህ ሲታይ ከግማሽ ማለት ነው ከግማሽ እነሱ የግድ ግማሽ ዓመት ጠቅ ይገኛል ማለት ነው። የእኛ 15ኛ ዓመት ነው ማለት ነው። ስራው ግን ተመሳሳይነት ያለው ስፖርትና ትልቁ ዓላማ ምንድን ነው? ፌዴሬሽኑ ትልቁ ዓላማ በዘር፣ በሃይማኖት፣ በፖለቲካ ና በተመሳሳይ በመሳሰሉት ነገሮች ላይ ኢትዮጵያ ህብረተሰቡን በአንድነት ነገር ግን ይህም በልዩነት በዛ ነው ኢትዮጵያነት የሚያከብሩበት መድረክ መፍጠር እና ያ መድረክ በእኔ ግምት እና በብዙዎቻችን ግምት በመስሎታ ማለት ይቻላል የተለያዩ ሰዎችን በልዩነታቸው በአመታን በጣም ጥሩ። እንግዲህ ለአስራ አምስት ዓመት በላይ ሲካሄድ መቆየቱን ገልጸህልኛል። አሁን በአጠቃላይ የዝግጅቱ እንደሚታወቀው በተለያዩ አውሮፓ የሚገኙ ከተሞች በራሳቸው የሚያዘጋጁት ዝግጅት ነበረ። የራሱ የሀገሪቱ ተወካዮች ወደ ፌዴሬሽኑ ደግሞ በአጠቃላይ ተቆጣጥሮት እንዲካሄድ ተደርጓል። ዓላማው ምንድን ነው ወይ ለምን አስፈለገ? ይህም በጣም ጥሩ ጥያቄ ነው። ላለፉት 13 ዓመታት ብዙዎች በራሳቸው እያዘጋጁ በጣም ጥሩ። እንዴት ነው በታላቁ ብሪቴን ለሚደረገው ዝግጅት ፕሮግራም እያደረጋችሁ ያለው ዝግጅት ምን ይመስላል? ሁለት ኃላፊነት ሲኖር ይሄ ነው ችግር። የአውሮፓ ገበት ያለ የከለቀ
ግን አሁን እንግዲህ ያገር ተሰልፎ ያው እንዳሱ ሰባታ ሳይነት ያለው እንግዲህ ያገር ተሰልፎ ነው ብዙ ነገር ታው ወጣው ተጣው ወደ 35 ነው ይመጣል ታው ወደ 35 ተከተተ ተመስዋን ጥሩ ታገኛለህ ማለት ነው። ግን ዝግጅት ማለት እንግዲህ ያገር ለስመጣ ራስ ተቻለ 14 ሞች አሉ። እንግዲህ አመት ላይ ነው ወደ ድረስ ተጋሽ እንግዲህ አንድ ሀገር ላይ 14 ሞች ነው ማጅማ ምን ያህል ትልቅ አውሮፓ ተሳትፎ ምን ያህል ትልቅ ነው ምን ያህል ትልቅ እንደሚሆን በደንብ ታስተናግዳለህ ማለት ነው። የዛን ስራታ ሳይዝ ማድረገው ከእንግሊዝ ሀገር ራሱ አምስት ቡድኖች እንግዲህ ዩክሬን ወክለው አውሮፓ ስምስ ላይ የሚወዳደሩ ቡድኖች አሉ እና ትልቅ ምክር ነው ያሉት ተፎካካሪዎች ናቸው። ዝግጅታቸውን ጨርሰዋል። ዝንድዝግ ለየት የሚያደርገው ምንድን ነው ሮ ማለት ነው በጣም ጥሩ። ለቤተሰቦቹ የታሰበ ወይም ለዚህ ለተጎጂ ቤተሰቦች የታሰበ ነገር አለ በዝግጅቱ ወቅት? በዝግጅቱ ላይ ምንድን ነው መሰለህ፣ አጠቃላይ የፌዴሬሽኑ ዝግጅት ትርፉ ጠቅላላ ትርፉ ለተጎጂ ቤተሰቦች ይውላል ማለት ትርፉ ጠቅላላ። በጣም ጥሩ ዜና ነው። በዝግጅቱ ላይ ከተቻለ ደግሞ የተጎጂ ቤተሰቦች እስቲ ወደ አውሮፓው እንመለስና አቶ ዮሐንስ፣ ፌዴሬሽኑ ይህንን ዝግጅት ማዘጋጀት ሲጀምር ራሱ የሆነ ግምገማና ስብሰባዎች ማድረጉን ሰምቻለሁ። በአጠቃላይ ስለነበሩ ችግሮች እና አሁን እነዛ ችግሮች ምን ደረጃ ላይ እንዳሉ ቢነግሩኝ። በጣም ጥሩ ነው። ጥሩ ጥያቄ ነው። እንግዲህ አሁን ስራ ተሰራ ወጥቶ ተጀመረ። እንግዲህ 13 ዓመቱ የሚጓዙ የነበረው ሁኔታ በቡድኖች ላይ ግምገማ አልነበረም። አጠቃላይ ግምገማ አልነበረም። አሳሪች ማለት ግን ችግሮች ቻና የነበረ ዝግጅቱን ለማድመቅ እንግዲህ በየአመቱ የተለያዩ ኮንሰርቶች ይደረጋሉ። በፕሮግራሙ በእለቱም የተለያዩ ዝግጅቶች ይኖራሉ የእግር ኳስ ግጥሚያዎችን ጨምሮ። እና እስቲ በዚህ አመት ምን ተዘጋጅቷል? እነማን ይመጣሉ?
በአብዛኛው ኢትዮጵያኖቹ ዛም በአውሮፓ የሚገኙ ኢትዮጵያኖች ይህንን ማወቅ ይፈልጋሉና እስቲ እነሱን ብትገልጽልኝ። አይ በጣም ጥሩ ነው። ስፖርት ክፍሎች አሁን ከሰብ ቤት ታያችሁ በጣም ደስ ይላል። ኦኬ ስለዚህ በአጠቃላይ ፕሮግራሙ ይሄ ነው የሚዘጋጀው። ሮም ከተማ ምን የሚባለው አካባቢ ነው ያለ ትራንስፖርት ያለው ቅርበት ወይንም እንዴት ነው? አይ ኖ አውሮፓ ብዙ ጊዜ በዚህ አታስቸግርም ግን የሴኩሪቲ ማንድ ኢሹ ነውና እነዚህ በአጠቃላይ እስቲ በትንሹ ብገልጽልኝ። በአጠቃላይ ምናልባት ከዚህ በፊትም በሙኒክ ሙንሽን በተደረገው የፌዴሬሽን ፕሮግራም ላይ የኢትዮጵያ ቲሞች ከዚህ ከአዲስ አበባ የሚሄዱበት ሁኔታ አለ። በዚህ ዓመት ያ ነገር ቀጥሏል ወይ? አዎ እንግዲህ በእኛም በኩል ያልተጠየቀ ጥያቄ ካለ እርሶ ማስተላለፍ የሚፈልጉት ነገር ካለ ድሮን ልስጦት። እሺ አመሰግናለሁ። ወደ እንግዲህ ብለው ምንድነው ስፖርትና ባህል ምንድነው ትልቁ ነገር ስፖርት ማለት ሰላ መሳሪያ ነው። ስፖርትና ባህል ለስላችን ሀገራችን አለ በጋራ ሆነ
በጣም እጅግ አድርገን እናመሰግናለን አቶ ዮሐንስ መሰለ የኢትዮጵያ ስፖርት እና ባህል ፌዴሬሽን በአውሮፓ እንዲሁም በዩኬ እንግዲህ ለዚህም ከድሮ ዩቲዩብ ጋር ላደረጉት ቃለ መጠይቅ እጅግ አድርገን እናመሰግናለን። እኔም አድርገን እናመሰግናለን።